ሰላም እንዴት ናችሁ? ዛሬ የምናይ ስለ ኮምቦ ቦክሶች ነው። ከዚህ በፊት ያየን ስለ ቴክስት ቦክሶች ነበር። ኮምቦቦክስ ዲስፕሌይ ኢዝ ኤ ቴክስት ኮምቦቦክስ ዲስፕሌይስ ኤ ቴክስት ቦክስ ኮምባይንድ ዊዝ ኤ ሊስት ቦክስ which enables the user to select items from the list or enter any value። ራሳችሁ የፈለጋችሁትን ቫልዩ ማስገባት ትችላላችሁ ከኮምቦ ቦክሳችሁ ውስጥ ወይም ደግሞ ከሊስት ውስጥ መርጣችሁ ልክ እንደ ሊስት ቦክስ ማለት ነው እንትን መጠቀም ትችላላችሁ ማለት ነው። አሁን ይሄ ፕሮግራም ምንድነው የሚያደርግ እዚህ ይሄ ኮምቦ ቦክስ ውስጥ ምን መንዴይ ዌድነስዴይ ቲውስዴይ እዛ የሚል አለ። ከዛ በተን በምትነኩበት ጊዜ አሁን ዌድነስዴይ ሴሌክት ስለተደረገ ስለተመረጠ ዌድነስዴይ የሚለውን ዲስፕሌይ ያደርጋል ማለት ነው። ይሄን ፕሮግራም እንሰራዋለን። አሁን መጀመሪያ ግን እንዴት ከኮምቦ ቦክስ ዳታ እናስገባለን የሚለውን ወይም ደግሞ መንዴይ ቲውስዴይ እነዚህ በቃ የሳምንቱ 7 ቀናት እንዴት እንዳስገባን ያለን ማለት ነው። ስለዚህ ለማስገባት ምንድነው የምንጠቀም ኮምቦ ቦክሷን እንደልና ይሄ የኮምቦ ቦክሷን ስም ስለሆነ ነው አይተምስ ከዛ ዶታድ አይተምስ ዶታድ ከዛ በደብል ኮቴሽን ውስጥ በቅንፍ አድርገን ሰንዴ መንዴይ እያልን መጻፍ ማለት ነው። ስለዚህ እዚህ ውስጥ እንግባና መጀመሪያ ግን ምን ያስፈልገናል? ኮምቦ ቦክስ እንዲሁም ደግሞ እንትን ያስፈልገናል ማለት ነው። ኮምቦ ቦክስ እንዲሁም ደግሞ በተን ያስፈልገናል። በተን ያስፈልገናል። ከዛ ኮዱን እንጽፈው ግን ሎድ ውስጥ ነው። ከዛ ምን እንላለን? ኮምቦ ቦክሷን ትላላችሁ ስዋን ዶት አይተምስ ይቅርታ። ከዛ አድ ትሉትና ከዛ በኋላ የሳምንቱን ቀናት ማስገባት ትጀምራላችሁ ማለት ነው። ኮፒ የምናደርግ ማለት ነው። ኮንትሮል ፕላስ ቪ ስለዚህችን ኮፒ እናደርጋለን። ደግሞ እንደገና ከዛችን ፔስት እናደርጋለን። ከዛ ይሄን ቲውስዴይ ትሉታላችሁ። ቲውስዴይ ፍራይዴይ ይህን ሳተርዴይ ይህን ሰንዴይ እዚህ ጋር ደብል ኮቴሽን። እሺ አሁን ምን ያደርግልናል? ራን በማድረግበት ጊዜ ፕሮግራሙን ዳታዎችን ያስገባልኛል። አስገብቶ አገኘዋለሁ ማለት ነው። እዚህ ጋር ይኸው አስገብቶልኛል። ነገር ግን አሁን ዌድነስዴይ መርጬ በተን በነካ ምንም ስራ አይሰራም። ግን በተኑ ነክቼ እዚህ ጋር ኮድ እንጽፋለን ማለት ነው። እንዲሰራ እናደርጋለን። ኮምቦ ቦክስ ሴሌክትድ አይተምስ how to retrieve value from combo box if you want to retrieve the displayed item to a string variable you can code like this string var የሚላለ var combo box on text እዚህ ጋር እንደምታስተውሉት አሁን ትንሽ ግራ ይላል። var የሚለው በኮምቦ ቦክስ ምንድነው መሰላችሁ ዳታ ታይፕ ነው እና ዳታ ታይፕ ነው። ግን ምን ማድረግ ይቻላል? ልክ እንደ ቫሪያብል ኔም መጠቀም ይቻላል። ከዚህ በፊት ነው ያጋጥሙኝ አውቅም የነበር እንትን እንድትልትዬ ነው ፈልጌ ነው። ከዛ ስትሪንግ var ኮሎናል ኮምቦ ቦክስ ዶት ቴክስት እንደዚህ አድርጋችሁ ዳታውን እንትን ማለት ማግኘት ትችላላችሁ። ስለዚህ ስትሪንግ var የሚል ነፍጠር ስትሪንግ var የሚል ፈጠርኩ። ከዛ እዚህ ውስጥ ዳታ የምናስቀምጥበት ኮምቦ ቦክስ ዶት ቴክስት ኮምቦ ቦክስ ዶት ቴክስት እዚህ ጋር አስቀምጥኩት። ከዛ ዲስፕሌይ ማድረግ ከፈለኩ ምን አደርጋለሁ? እንደዚህ አድርጌ ሜሴጅ ቦክስ ብዬ ማለት ነው። ከዛ እዚህ ውስጥ var ነው እንትን እላለሁ ማለት ነው። አሁን ራን በማድረግበት ጊዜ በተኑን በምነካው ጊዜ የሆነ ነገር መርጬ ያን ውስጥ ያለውን ዲስፕሌይ ያደርግልናል። መጀመሪያ ግን በዲፎልት ምንም ሴሌክት አይደረግም። ስለዚህ ራን ባደረገው ምንም የሚወጣ ነገር አይኖርም ማለት ነው። ሌላ ደግሞ ተጨማሪ የምናየው ነገር በሌላ መልኩም ዳታ ማስገባት እንችላለን ማለት ነው። var አይተም ኮምቦ ቦክሷን ጌት አይተም ቴክስት ኮምቦ
ኮምቦቦክሷን ሴሌክትድ አይተም ዚስ የሚለውን ታውትና ዝም ብላችሁ ዚስ የሚለው ማለት ግራ የሚያጋባ ነገር ስለሌለ የዚህ ለማለት የዚህ ክላስ ለማለት ስለሆነ እሱን ተተን መጠቀም እንችላለን። እዚህ ጋር var አይተም ሲል ቫሪያብል እንደምን የተጠቀመው አሁን ልክ እንደ ዳታ ታይፕ ነው የተጠቀሙ ማለት ነው። ስለዚህ ኮምቦቦክሷን ጌት አይተም ቴክስት ሴሌክትድ አይተም እሺ። ስለዚህ ኮዷን እንትን ብለናል። ስለዚህ እዚህ ጋር እንጻፍ var አይተም የሚል ነፍጠርና ከዛ ኮምቦቦክሷን ኮምቦቦክስ ዋን ጌት ይረዳናል። ጌት አይተም ቴክስት አይተም ቴክስት አይተም ቴክስት ከዛ በቅንፍ ውስጥ ምን እንላለን? እንደገና ኮምቦቦክስ እንደና ኮምቦቦክሷን ዶት ሴሌክትድ አይተም ይረዳናል። ሴሌክትድ አይተም ቴክስት አይተም እሺ። ከዛ ቅንፏን እንዘጋለን። ከዛችን እናጠፋለን ማለት ነው። እሺ ሴሌክትድ አይተም አሁንም ይሄን በተመሳይ ዳታውን ከኮምቦቦክስ ያለውን አንብቦ ወደዚህ ገለብጣል። ከዛችን እንደዚህ አድርገን ሜሴጅ ቦክስ ኮንትሮል ፕላስ ሲ ብለን ችን ኮንትሮል ፕላስ ቪ ብለን ከዛችን አይተም ብንቀየራት ወደ አይተም ብንቀየራት ተመሳሳይ እንትን እናገኛለን ማለት ነው። ተመሳሳይ ውጤት እናገኛለን ማለት ነው። ስለዚህ ኮሜንት እናደርጋለን። አሁን ራን እናደርግና እናያለን ማለት ነው። አሁን በተመሳሳይ ዌንስዴይ መረጥኩ። ራን ባረገው ዌንስዴይ ዲስፕሌይ ያደርግልኛል ማለት ነው። እሺ በተጨማሪ ደግሞ how to remove an item from ComboBox you can remove items from ComboBox in two ways. You can remove items at a specified index or giving a specified item by name. ስለዚህ ኮምቦ አሁን በስሙ ማስገር ትችላላችሁ። ካፒታሉን አሁን ስሞል ብታደርጉት አይሰራላችሁም። ፍራይዴ አሁን በኤፍ ካፒታል ከሆነች ኤፍ ነው ካፒታል ማድረግ ከፈልጋችሁ ደግሞ እንደዚህኛው ምን ማድረግ ትችላላችሁ። ይሄ ቅድም የነገርኳችሁ ይሄ ነው። እንደዚህኛው ደግሞ ምን ማድረግ በኢንዴክስ ሪሙቭ ማድረግ ትችላላችሁ። ኮምፒውተራው ከዜሮ ነው መቆጠር የሚጀምርና ኢንዴክስ 0 ላይ ያለው ማለት መንዴይ ነው። ኢንዴክስ 1 ላይ ያለው ቲውስዴይ ነው። ያን ሪሙቭ ያደርግልናል ማለት ነው። ስለዚህ ይሄንን እናያለን ማለት ነው። እንዴት ሪሙቭ እንደምናደርግ እናያለን። አሁን እኔ የፈለኩ ምንድነው መጀመሪያ መስራት የፈለኩት ምን እናድርግ መሰላችሁ? እቺንም ኮሜንት እናድርግ። ከዛ እቺን ግን እንሰዳት ቴክስቱን እንሰድና አሁን ሰውየው ሴሌክት ያደረገውን ሪሙቭ ማድረግ ማለት ነው። ኮንትሮል ፕላስ ቪ እዚህ ጋር ሰውየው ሴሌክት ያደረገውን እዚህ ጋር ሜሴጅ ቦክስ ታስገቡታላችሁ ዳታውን ማለት ነው። ከዛ በኋላ ከዛ ሪሙቭ ውስጥ ስለምናስገባው አይተም ስላችሁ ልክ እንደ አድ በተመሳይ ከዛ ሪሙቭ ነው የምትሉት። ሪሙቭ ሳይሆን ሪሙቭ ትሉትና ከዛ በደብል ኮቴሽን ውስጥ ምን ታስገባላችሁ? ቫርን ታስገባላችሁ። ስለዚህ ሴሌክት የተደረገውን ሪሙቭ ያደርጋል ማለት ነው። ሪሙቭ አይተምስ ሜሴጅ ቦክስ ሪሙቭ አይተም። ስለዚህ ትክክል ነን። ስተታላችሁ እያለን ነው። እስኪ እዚህ ጋር ሪሙቭ አይተምስ ዶት ሪሙቭ ኮምቦቦክሷን ዶት ቴክስት። ስለዚህ ኮፒ እናድርግ የተሻለ ነው። ኮንትሮል ፕላስ ሲ ከዛ ኮንትሮል ፕላስ ቪ ኮምቦቦክሷን እሺ ኮምቦቦክሷን እኔ ዲስፕሌይ ነው ያረኩት የነበር ግን እንደዛ ሳይሆን እንደዚህ ነው መሆን ያለበት። ከዛ ሪሙቭ ያደርግልናል ማለት ነው። ገብተን በምናይበት ጊዜ ጠፍቶ እናገኘዋለን። አሁን ለምሳሌ አሁን ምንም በተን ብነካው ምንም ሪሙቭ አይደረግም። ነገር ግን አሁን ቲውስዴይ መርጬ በተን ብነካት ከዚህ በኋላ ቲውስዴይ የምትባል አትኖርም። ፍራይዴይ ነክቼ በተን ብነካት ከዚህ በኋላ ፍራይዴይ የሚኖር አይኖርም ማለት ነው። ሌላ ደግሞ ምን ማድረግ እንችላለን? በተጨማሪ እንደዚህ ማድረግ እንችላለን። እቺና ጥፋትና ኮንትሮል ፕላስ ዜድ እቺና ጥፋትና ሪሙቭ አት ብለን እዚህ ጋር ለምሳሌ ኢንዴክስ 0 ብትሉት ስታርት ከዛ
ከዛ በተኑ በነካውት ቁጥር ዜሮ ላይ ኢንዴክስ ላይ ያለችውን ያጠፋል ማለት ነው። መንዴይ አሁንም በተኑ በነካው ቲውስዴይ ይጠፋል። አሁንም በተኑ በነካው ዌድነስዴይ ይጠፋል ማለት ነው። እንደዚህ ማድረግ እንችላለን። በኢንዴክስም በእንትን ማስወገድ እንችላለን። ድሮፕ ዳውን ስታይል ዘ ድሮፕ ዳውን ስታይል ፕሮፐርቲስ ስፔሲፋይስ ዌዘር ዘ ሊስት ኢዝ ኦልዌይስ ዲስፕሌይድ ኦር ዌዘር ዘ ሰዓታችን አለቀ እያለ ነው። ነገር ግን እችን ብንጨርሳት አይቻልም ነበር? አይ ይሄን በሚቀጥለው እናያለን። ሌላም አለው። ስለዚህ ስላዳመጣችሁኝ ከልብ አመሰግናለሁ። ሰብስክራይብ ማድረጉ እንዳትረሱ። አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ ሰብስክራይብ ካደረጋችሁ በኋላ የደወሏን ምልክት ተጫኗት። እንዲሁም ደግሞ ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት። ሰላም ሁኑ።